በዚህ ቪዲዮ ደግሞ እንግዲህ የምንማረው ስለ ካርቴዥያን ኮኦርዲኔት ሲስተም ይሆናል ወይም ደግሞ በአማርኛ ስርዓተ ውቅር ስለምንለው ይሆናል። ስለ ስርዓተ ውቅር ለመጀመሪያ ጊዜ ያጠና የሂሳብ ባለሙያ እዚህ ስክሪኑ ላይ የምትመለከቱት ረኔ ዴካርትስ ይባላል። የፈረንሳይ የሂሳብ ባለሙያ ነው። በ16ኛው ክፍለ ዘመን የኖረ ዴካርት እንግዲህ ምንድን ነው ስለ ስርዓተ ውቅር ያለው? ምንድን ያጠናው? እንዴትስ ነው ወደ ካርቴዥያን ኮኦርዲኔት ሲስተም የመጣው የሚለውን ነገር እንመለከታለን። ካርቴዥያን የሚለው ስያሜ ኢቨን የመጣው ከስሙ እዚህ ጋር እንደምትመለከቱት ካርትስ ይላል እዚህ ጋር፣ ከዛ ጋር ተያይዞ ነው በሱ ነው የተሰየመው ካርቴዥያን የሚለው ራሱ ማለት ነው። እና እንግዲህ ዴካርት እንዴት አድርጎ ስለ ካርቴዥያን ኮኦርዲኔት ሲስተም እንዳጠና በተወሰነ መልኩ እንመለከታለን። እንግዲህ ከዚህ ፊት በነበረ ትምህርት 7ኛ ክፍልም ሂሳብ ላይ እንደተማራችሁት ስለ አልጀብራ ብዙ ነገር ተነጋግረናል። ብዙ ኢኩዌዥኖችን በአልጀብራ ውስጥ አይተናል። እና እስቲ አልጀብራን እንዴት አድርጎ አልጀብራዊ አገላለጾችን እንዴት አድርጎ ወደ ፕሌን ኮኦርዲኔት እንዴት አድርጎ ወደ ፕሌን ኮኦርዲኔት እንዳመጣቸው በተወሰነ መልኩ በዚህ ቪዲዮ እንመለከታለን። እንግዲህ ለምሳሌ አንድ ምሳሌ እንውሰድና ለምሳሌ y is equal to x minus 1 የሚለውን ኢኩዌዥን እንውሰድና ይሄ እንግዲህ አንድ አልጀብራዊ አገላለጽ ነው፣ ሊኒየር ኢኩዌዥን ነው። እንግዲህ ከዚህ በፊት በተባለው ትምህርት መሰረት እንግዲህ አሁን ይሄ ለማንኛውም ኤክስ ቫልዩ ቢኖረን የሆነ ዋይ ቫልዩ አለን የሚለውን ነገር ይነግረናል። ምንም ይሁን ኤክስሳችን ይሄ ነው ዋዩ የሚለውን ሪሌሽንሽፕ የሚነግረን ኢኩዌዥን ነው ይሄ ኢኩዌዥን። በምሳሌ እንመልከት። ለምሳሌ ምን እንበል፣ የተወሰኑ ቫልዩዎች እንውሰድ። ለምሳሌ ኤክስ ይሄ ቢሆን ዋይ ምን ይሆናል የሚለውን እንመልከት። ስለዚህ ምን እንበል፣ ይህንን ኤክስ እንበለው፣ ይህንን ደግሞ የዋይ ዋጋ ወይም ዋይ ቫልዩ ነው እንበል እና ምን እንላለን? መጀመሪያ ለኤክስ ለምሳሌ ማይነስ ቱ ብለን እንበል። ማይነስ ቱ ቢሆን ኤክስ ዋይ ምን ይሆናል ብለን እንላለን። ኢኩዌዥናችን ዋይ ኢዝ ኢኳል ቱ ኤክስ ማይነስ ዋን ነው። ስለዚህ ኤክስ ማይነስ ቱ በሚሆንበት ጊዜ የዋይ ዋጋ ማይነስ ቱ ማይነስ ዋን ይሆናል። ይሄ ቫሊዩ ደግሞ ማይነስ ስሪ ይሆናል። ከዛ ደግሞ ሌትሴ እንደገና ሌላ ምሳሌ እንውሰድ። የኤክስ ዋጋ ማይነስ ዋን ነው ብለን እንበል። እንደዚህ በሚሆንበት ጊዜ ደግሞ ማይነስ ዋን ማይነስ ዋን ይሆናል። ይሄ ማይነስ ቱ ይሰጠናል። አሁንም ሌላ ምሳሌ እንወስዳለን። ለምሳሌ ምን እንላለን እዚህ ጋር ዜሮ እንበል። ስለዚህ ይሄ ዜሮ ማይነስ ዋን ይሆናል። ይሄ ደግሞ ማይነስ ዋን ይሰጠናል። በተመሳሳይ አሁንም ሌላ ወስዳለሁኝ። የኤክስ ዋጋ አንድ ቢሆን ብዬ ላለሁኝ፣ አንድ ሲሆን ደግሞ አንድ ማይነስ ዋን ይሆናል የዋይ ዋጋ። ይሄ ደግሞ ዜሮ ይሰጠኛል እያልኩኝ አሁንም እንደዚሁ ቀጥላለሁ። ሌላ ልጨምር፣ አንድ ሁለት ልጨምር። ሁለት ቢሆን የኤክስ ዋጋ ይሄ ቱ ማይነስ ዋን ይሆናል የዋይ ዋጋ፣ ዴን ይሄ ዋን ይሰጠኛል። ተጨማሪ እንደዚሁ አንድ ልጨምር፣ ይህንን ትንሽ ላርዝምና የኤክስ ዋጋ ስሪ ቢሆን ብዬ ልውሰድ። ስሪ ቢሆን ስሪ ማይነስ ዋን ይሆናል። ይሄ ቱ ይሰጠኛል። ስለዚህ በዚህ መሰረት የኤክስ ዋጋ ይሄ ቢሆን የዋይ ዋጋ ይሄ ይሆናል እያልኩኝ የኤክስንና የዋይን ሪሌሽንሽፕ ወይም ደግሞ ግንኙነት በዚህ መልኩ ማውጣት እችላለሁኝ ከዚህ ኢኩዌዥን ማለት ነው። አሁን ዴካርት ያደረገው ነገር ምንድን ነው? እነኚህን ሁለት ፖይንቶች ወይም ማለት ኤክስና ዋይ የያዙትን ፖይንት ወይም ደግሞ እዚህ ሊኒየር ኢኩዌዥኑ ላይ የምትመለከቱትን በዋይ እና በኤክስ መካከል ያለውን ሪሌሽንሽፕ ቪዥዋላይዝ እንድናደርገው ወይም ደግሞ በምናብ መሳል እንድንችል በሁለቱ መካከል ያለውን ሪሌሽንሽፕ ወይም ደግሞ ፖይንቶቹን መሳል እንድንችል የሚያስችል ነገር ነው ያደረገው። ይህንን ለማድረግ ቱዲ የሆነ ፕሌን ተጠቅመዋል። ቱዲ ያልንበት ወይም ቱ ዳይሜንሽናል ማለት ነው። ቱዲ ቱዲ ፕሌን ማን ነው? ቱ ዳይሜንሽናል ያልንበት ምክንያት ምንድን ነው? በሁለት ዳይሬክሽን ነው ፕሌኑ ያለው። ይሄ ማለት ምንድን ነው? ፍሮም አፕ ቱ ዳውን አለ፣ እንደዚህ። ይሄ አፕ ቱ ዳውን ነው። አፕ ቱ ዳውን የሆነ አቅጣጫ አለ። ኤንድ ዴን ፍሮም ሌፍት ቱ ራይት የሆነ አቅጣጫ ደግሞ አለ። ይሄ ደግሞ ሌፍት ቱ ራይት የሆነ አቅጣጫ አለ።
ሁለት አቅጣጫ ነው ያለው። ስለዚህ እነኚህን ፕሌን ወይም ቱ ዳይሜንሽናል ፕሌን ተጠቅሞ እነኚህን የኤክስና በዋይ መካከለ ያለውን ሪሌሽንሺፕ ወይም ደግሞ በሌሎችም ግራፎች ታዩታላችሁ ያለው ሪሌሽንሺፕ እንዴት ማሳየት እንደምንችል ነው ያመለከተን በወቅቱ ማለት ነው። አሁን እዚህ ጋር እንደምትመለከቱት ይሄ ኢኳዌሽን ሁለት ቫሪብሎች አሉት። ያ ማለት y እና x የሚባል ቫሪብል ማለት ነው። አሁን እነኚህን ሁለት ቫሪብሎች ለምን ከዚህ 2 ዳይሜንሽናል ፕሌን ቀደም ከአፕ ወደ ዳውን ኤንድ ከሌፍት ወደ ራይት ብለን ያልነው 2 ዳይሜንሽናል ፕሌን ጋር አሶሺየት አላደርገውም ወይም ደግሞ አላገናኘውም so that visualize ማድረግ እንዲቻል ማለት ነው። ያንን ስራ ነው ዴካርት የሰራው። ስለዚህ እነኚህን ሁለት ቫሪብሎች ከ2 ዳይሜንሽናል ፕሌኑ ጋር አሶሺየት ሲያረጋቸው ምን አደረገ? from up to down ላለው ወይም ደግሞ vertical axisሱ y የሚባለውን ቫሪብል ሰጠው። ከዛ በኋላ ደግሞ ለhorizontal axisሱ x የሚባለውን ቫሪብል ሰጠው። ስለዚህ አሁን ምንድነው y dependent variable ነው x ደግሞ independent variable ነው። ለምንድን ነው እንደዛ ያልንበት ምክንያት እዚህ ጋር እንደምትመለከቱት x የሆነ ቁጥር አድርጌ ለምሳሌ -2 -1 0 ያደረኩኝ ስከተው y -3 ይሆናል -2 ይሆናል -1 ይሆናል። x የሚሆነውን መሰረት አድርጎ ነው y የሆነ ቁጥር የሚመጣው። ስለዚህ y x-ን x ላይ የተመሰረተ ነው። የx ዋጋ ምንድነው የሚለው ላይ የተመሰረተ ነገር ነው የy ዋጋ። ለዛ ነው y dependent variable ወይም ደግሞ it depends on the x value የምንለው ወይ ደግሞ ማነው x ደግሞ independent ወይም ደግሞ y ላይ ምንም አይነት dependency የሌለው variable ነው ብለን የምንለው። ስለዚህ x-ን ለ independent variable-ን ለhorizontal axis-ሱ y-ን ደግሞ ወይም ደግሞ dependent variable-ን ለvertical axis-ሱ ተሰጠና ከዛ በኋላ እንዴት እነኚህን ቁጥሮች ሎኬት እንደምናደርጋቸው እዚ 2D plane ላይ አሳይቶናል ማለት ነው። ለምሳሌ ቀድም የሰራነው እንመልከት። ለምሳሌ x ዋጋ -2 ሲሆን የy ዋጋ -3 ይሆናል። ስለዚህ -2 and -3 የx ዋጋ -2 ሲሆን የy ዋጋ -3 ሲሆን ጌቱ ጋ ነው እዚ 2D plane ላይ ሎኬት ማደርገው ይሄንን ፖይንት ብለን እንመልከት። ለምሳሌ እዚህ ጋር እንደምንመለከተው የx ዋጋ -2 ሲሆን የy ዋጋ -3 ይሆናል። ስለዚህ ምን አደርጋለሁኝ? -2 መጀመሪያ የቱ ጋር ነው ያለው በየ 2D plane ላይ እንመለከታለሁኝ። እሱ ምንድነው እንግዲህ ለምሳሌ የx ዋጋ እዚህ ጋር x በhorizontal axisሱ ላይ ነው ያለው ተባብለናል። የy ዋጋ ደግሞ በvertical axisሱ ላይ ነው የሚኖረው ተባብለናል። ስለዚህ የx ዋጋ -2 ነው ሲባል x axis ላይ ወይም horizontal axis ላይ መጣና -2 የቱ ጋር እንዳለ እንመለከታለሁ። አሁን እዚህ ጋር ስመለከት እዚህ ጋር ነው -2 ያለው። ከዛ ደግሞ የy value ደግሞ እንመለከታለሁ። የy value ስንት ነው የመጣውልኝ? እዚህ ጋር -3 ነው ይለኛል። አሁን በዚህ axis ወይም በvertical axis ላይ ስመጣ የቱ ጋር ነው -3 ወይ ነው -3 ያለው ብዬ ስል እዚች ጋር ነው ያለው። ስለዚህ አሁን -2 ዋጋ እዚህ ጋር ነው የy ነው የx ዋጋ -2 ነው እዚህ ጋር ነው ያለው የy ዋጋ -3 ነው እዚህ ጋር ነው ያለው። ስለዚህ እነኚህን አገናኛለሁኝ ማለት ነው። እንዴት አድርጌ አገናኛቸዋለሁኝ? -2 ጋር መጣና ወርዳለሁኝ በ-2 ትክክል ወደ ታች የy ዋጋዬን እስካገኝ ድረስ ማለት ነው። አሁን የy ዋጋ -3 ነው ተብያለሁ። ስለዚህ እሱን እዚህ ጋር -3 ነው መጣለሁኝ። ስለዚህ ሁለቱን ያገናኘሁበትን ፖይንት እቺኛውን ፖይንት ምን ላታለሁ ማለት ነው -2 -3 ላታለሁ። ስለዚህ ምንድነው ማለት ነው እቺ ፖይንት የምትወክልልኝ እዚህ ጋር የምትመለከቱትን -2 -3 የሚለውን ኮርዲኔት ይሆናል። ስለዚህ አሁን ይሄንን ነው እነኚህን ፖይንቶች ከፕሌኑ ጋራ አሶሺየት አድርጎና አገናኝቶ ነው ዴካርት ሊያሳየን የሞከረውና ይሄንን ኮርዲኔት ካርቴዥን ኮርዲኔት ብለን እንጠራዋለን። ቀደም እንደነገርኳችሁ ካርቴዥን የሚለውንም ነገር ከረኔ ዴካርትስ ሲያሜ ወይም ከስሙ የመጣ ነው ካርቴዥን የሚለው። ሶ ካርቴዥን ኮርዲኔት የሚለው ነገር ይሄ ነው ማለት ነው። ስለዚህ በተመሳሳይ ሌሎቹንም ፖይንቶች ሎኬት እናደርግ ፕሌናችን ላይ 2D ፕሌናችን ላይ
ስለዚህ ምን ላደርግ አሁን እዚህ ጋር minus 1 እና minus 2 ያ ማለት ምንድነው የx ዋጋ minus 1 ሲሆን የy ዋጋ minus 2 ሆኗል ስለዚህ በዛ መሰረት ይሄን ፕሎት አደርጋለሁኝ መጀመሪያ minus 1 የቱ ጋ ነው ብዬ ያለው x axis ላይ እዚህ ጋር ነው ያለው minus 1 ከዛ ደግሞ minus 2 ደግሞ ያለው እዚህ ጋር ነው ስለዚህ እዚህ ጋር ነው ያለው ስለዚህ በተመሳሳይ እንደቀድሞ አገናኛቸዋለሁ ማለት ነው ይሄንንም እንደዚሁ መጣለሁ እዚህ y-ን ስካገኝ እዚህ ጋር እንደዚህ የy ዋጋ so h point ምን ትሆናለች ማለት ነው minus 1 minus 2 የሚለው ኮርዲኔት ይሆናል ይሄ ደግሞ ሁሉ ጊዜም ስትጽፉ እዚህ ጋር ማስተዋል ያለባችሁ ነገሮች ኮርዲኔት ሲጻፍ የx ዋጋ ይቀድማል የx ዋጋ መጀመሪያ ከዛ ኮማ ይደረግና የy ዋጋ ነው የሚጻፈው መጀመሪያ የx ዋጋ ነው የምንመለከተው ይሄንን አስተውሉ ከዛ በተመሳሳይ አሁንም ሌላውን ኮርዲኔት ወይም ደግሞ ፖይንት ሎኬት አረጋለሁኝ የx ዋጋው 0 ሲሆን እና የy ዋጋ minus 1 ሲሆን ይለኛል 0 የምንለው ይሄ ኦሪጅን የምንለው ቦታ አለ ከዛ ይሄ የx axis ነው x axisችን ማነው x valueችን 0 ስለሆነ ኦሪጅን ላይ 0 ይሆናል ከዛ yችን ደግሞ minus 1 ነው ስለዚህ በዛ ትክክል ወርዳለሁኝ ይሄ ቦታ ይሆናል ማለት ነው ስለዚህ በዛ መሰረት 0 and minus 1 የሚለው ቦታ ይሄ ይሆናል ማለት ነው እዚህጋ ስለዚህ ይሄ 0 and minus 1 የሚለውን ኮርዲኔት ይወክልልኛል አሁንም ቀጥላለሁኝ ሌላ አለኝ የx ዋጋ 1 ሲሆንና የy ዋጋ 0 ሲሆን የሚል ደግሞ አለ እሱም በተመሳሳይ እንደዚሁ የx ዋጋ 1 የቱ ጋር ያለው ብዬ x axis ላይ መለከታለሁ እዚህ ጋር ያለው 1 ከዛ የy ዋጋ 0 ነው ይለኛል የy ዋጋ በቨርቲካሉ ስመለከት 0 ያለው እዚች ጋር ነው ስለዚህ የx ዋጋ 1 የy ዋጋ 0 ማለት እቺ ቦታ ትሆናለች ማለት ነው በዛ መሰረት እቺ ሎኬት አረጋለሁ እዚች ጋር እቺ ኮርዲኔት ደግሞ 1 and 0 የሚለውን ኮርዲኔት ወክልኛለች ከዛ በተመሳሳይ አሁንም መጣለሁኝ 2 እና 1 ይኖረኛል ይሄ ማለት የx ዋጋ 2 ሲሆን የx ዋጋ 2 ማለት እዚህ ጋር ማለት ነው የy ዋጋ ደግሞ 1 ነው ይለኛል ስለዚህ በአክስ ቨርቲካል አክሲስ መጣና 1 እዚህ ጋር ነው ያለው ስለዚህ ሁለቱን አገናኛለሁኝ ማለት ነው የx ዋጋ 2 ነው የy ዋጋ y ነው ስለዚህ በዚህ መሰረት እንደዚህ ያደርግና እቺን አገናኛለሁ እቺ ቦታ ማለት ትሆናለች እቺ ቦታ ማለት ደግሞ ኮርዲኔታችን 2 እና 1 የሚለው ኮርዲኔት ይሆናል አሁንም በተመሳሳይ ከፍላለሁኝ እመጣለሁ 3 እና 2 ይኖረኛል የx ዋጋ 3 ሲሆን እና የy ዋጋ 2 ሲሆን የx ዋጋ 3 ሲሆን ወደዚህ እንወጣለን እንደዚህ የy ዋጋ 2 ሲሆን እንደዚህ ይሆናል ስለዚህ እቺ ቦታ እቺ ኮርዲኔት ደግሞ 3 እና 2 የምትለዋን ትወክልልኛለች ስለዚህ በዛ መሰረት ማንኛውም የሚሰጡንን ፖይንቶች በ2D ፕሌን ወይም በ2 ዳይመንሽናል ፕሌን ላይ ሎኬት ማድረግ እንችላለን ስለዚህ መጀመሪያ ግን የምናስቀድመው የx ዋጋ ይሆናል ከዛ በኋላ የy ዋጋ አድርገን በዚህ መልኩ ሎኬት ማድረግ እንችላለን ማለት ነው አሁን እነኚህን ፖይንቶች አሁን የሳልናቸውን ወይም ደግሞ በ2 ዳይመንሽናል ፕሌን ላይ ሎኬት ያደረግናቸውን እያንዳንዳቸውን ፖይንቶች በአንድ መስመር እንደዚህ እንደምታዩት ማገናኘት እንችላለን እና ይሄ መስመር የy is equal to x minus 1 የሚለው ኢኩዌሽን ሶሉሽኖችን የያዘ መስመር ስለሆነ ላይኑን ወይም ደግሞ መስመሩን ምን ብለን እንጠራዋለን the line of y is equal to x minus 1 ብለን እንለዋለን አሁን እዚህ ላይን ላይ የምታገኛቸው ማንኛውም ፖይንቶች ለምሳሌ አሁን እዚህ ጋር እንደዚህ ልንል እንችላለን አንድ ስቲ ፖይንት እንደዚህ ብለን እንውሰድ እዚህ ላይን ላይ ወይም ደግሞ እዚህ መስመር ላይ ያለ አንድ ፖይንት ለምሳሌ ይሄንን ፖይንት ልውሰድ እዚህ ጋር ይሄንን ፖይንት ወደ ታች ፕሮጀክት ሳደርገው ወደ ታች ወርደና ወደ x አክሲስ እንደዚህ አድርጌ ፕሮጀክት አደርጋለሁ እንደዚህም አድርጌ ወደ y አክሲስም እንደዚሁ ፕሮጀክት አደርጋለሁ እዚህ እንደምትመለከቱት አሁን እዚህ ጋር ያለ ፖይንት ይሄ ፖይንት እዚህ ጋር እንደምትመለከቱት አራት በአራት እና በአምስት መካከል ነው ያለው ግማሽ ላይ ነው ማለት ትንሽ ከብደኛል ስለዚህ ወደዚህ ገባብሏል ብዬ ባስብ ወደ 4.3
አካባቢ ነው ብየብል ይሄንን ኮርዲኔት ምን ልዋለሁኝ ኤክስን መጀመሪያ አስቀድምና 4.3 ኮማ የዋይ ዋጋ ደግሞ 4 ነው ስለዚህ 4 ልዋለሁኝ ስለዚህ የተለያዩ ፖይንቶች እዚ ላይን ላይ የሚገኙ የትም ቦታ ሊሆን ይችላል አሎንግ this line የሚገኙ በዚ ላይን ላይ የሚገኙ ማንኛውም ፖይንቶች በሙሉ የዋይ is equal to x minus 1 የሚለው equation ሶሉሽኖች ወይ ደግሞ መፍትሄዎች ናቸው ስለዚህ በዚህ ይሄንን equation satisfy የሚያደርግ ማንኛውም x እና y የሆነ ጥንድ point visualize ማድረግ የምንችልበት መንገድ ነው ይሄ መንገድ እና ይሄንን እንግዲህ ያሳየን ለመጀመሪያ ጊዜ እዚ ስክሪን ላይ የምትመለከቱት ማቴማቲሽያን ዴካርት የሚባለው ማቴማቲሽያን ነው ለዛ ነው cartesian coordinate system የሚለው በሱ ስም የተሰየመለት እንግዲህ በአልጀብራ የተለያዩ አልጀብራዊ አገላለጾች ኢኩዌሽኖች አሉና ይሄም እዚህ ጋር የምትመለከቱት ኢኩዌሽን y = x - 1 የሚለው ሊኒየር ኢኩዌሽን ነው እንግዲህ ሊኒየር ኢኩዌሽን ለምንድን ነው ሊኒየር የተባለው ብለንም በመንመለከትበት ጊዜ ይሄ ኮርዲኔት ሲስተም ወይም ደግሞ ይሄ ፕሌን ላይ የምንመለከተው ያንን ይነግረናል ለምሳሌ አሁን ምንድነው እነኚህን ፖይንቶች y እና x pair ወይም ደግሞ y እና x ጥንዶችን እንደዚህ ፕሎት አድርገን በመናገናኝበት ጊዜ አሁን እዚህ ጋር እንደምትመለከቱት ላይን መስመር ነው ያገኘነው ይሄ መስመር የተንጋደደ መስመር አይደለም ፓራቦሊክ ሼፕ አለ አይደለም ያለው ኤሊፕቲካል ሼፕ አይደለም ያለው ቀጥ ያለ መስመር ነው የመስመሩ አቅጣጫ እንዴትም ሊሆን ይችላል ነገር ግን መስመር ነው እንደዚህ በሚሆንበት ጊዜ ሊኒየር ሆነ ወይም ደግሞ ተመሳሳይ ተዛማጅነት ያለው ሪሌሽንሺፕ ያለው ግራፍ ነው ብለን እንላለን ለምሳሌ x በሆነ ያክል ሲጨምር ወይም በሆነ ያክል ይጨምራል x በሆነ ያክል ሲቀንስ ወይም በሆነ ያክል ይቀንሳል እንዲህ አይነት ፕሮፖርሽናል የሆነ ሪሌሽንሺፕ ያላቸው ኢኩዌሽኖች ሊኒየር ኢኩዌሽንስ ብለን ጠራቸዋለን እና ይሄ ኮርዲኔት ሲስተም ያንን ቪዥዋላይዝ እንድናደርግ ይሄ ሊኒየር ነው አይደለም የሚለውን በደንብ ማየት እንድንችል ይረዳናል ምክንያቱም እዚህ ጋር ግራፉን እያየን ሲጨምር ጨምሯለው ሲቀንስ ቀንሷለው የሚለውን በደንብ ቪዥዋላይዝ ማድረግ እንድንችል ስለሚያስችለን በዛ መልኩ ለዚህም አጋዥ ይሆናል ማለት ነው።